ጠቅላይ ሚኒስትሩ ደስታቸውን ያጣጣሙ ነው። በአዲስ አበባ ወጣቶች ይታሰሩ ነው። መንገዶች ተዘግተዋል። መሪ ማለት ግን እስክንድር ነጋ ነው። መልካም እረኛ ማለትስ እንደስኪው ነው። እስክንድር ነጋ በዛሬው ዕለት ጀግንነቱን አስመስክሯል። በዝረራም አሸንፏል። የሰንደቅ ዓላማ ለኔ ህግ ነው። ህጋዊነት አለው። ልቤ ላይ ተጻፈ ነው። ልቤ ላይ ታተመ ነው። መንግስት ህገ ወጥ አለውም አላለውም አለውም እኔ ይዘዋል አላከብርም። ህገ ወጥ ያለው ግን በኢትዮጵያ ምድር ላይ ግን አረንጓዴ ቢጫ ቀይ ሰንደቅ ዓላማ ህገ ወጥ ሊሆን አይችልም። አንዳንዶች በትላንቱ የኖቤል ሽልማት ስካር ላይ ናቸው። በኖቤል ሽልማቱ ጉዳይ ላይ የተለያዩ ሰዎች አስተያየታቸውን እየሰጡ ነው። ከታማኝ በየነ እስከ ጀዋር መሐመድ፣ ከመሐመድ ቢን ዛይድ እስከ አቦይ ስብሐት፣ ከሙስጠፌ እስከ ደብረ ጽዮን፣ ከሊቅ እስከ ደቂቅ ሁሉም አስተያየቱን እየሰጠ ነው። ዱባይ አብዳለች። አዲስ አበባ ለጥቅምት ሁለቱ ሰላማዊ ሰልፍ ዝግጅቷን ያጠናቀቀች ቢሆንም የአዲስ አበባ ፖሊስ በነገው ዕለት በከተማ የሚደረግ ሰልፍም ሆነ ስብሰባ የለም ሲል አስታውቋል። ከአማራ ክልል ወደ አዲስ አበባ የሚያስገቡ መንገዶች ተዘግተዋል። የተደበላለቀ ስሜት። እነዚህንና ሌሎችም ታማኝ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ የ2019 የኖቤል ሰላም ሽልማትን አሸንፈዋል። እንደ አውሮፓውያኑ ዘመን አቆጣጠር በ1901 የተጀመረው ይህ የኖቤል ሽልማት በየዓመቱ በስድስት ዘርፎች ይዘጋጃል። በፊዚክስ፣ ኬሚስትሪ፣ ኢኮኖሚክስ፣ ስነ ጽሁፍ፣ ፊዚዮሎጂና ሕክምና እንዲሁም በሰላም ዘርፍ ይህ ሽልማት በየዓመቱ በዓለም ጥሩ ለሰሩ ሰዎች በየዘርፉ የሚሰጥ የእውቅናና የገንዘብ ሽልማት ነው። ይህ ሽልማት በዓለም ትላልቅ ከሚባሉ ሽልማቶች ውስጥ ይጠቀሳል። ውድድሩም 100 ዓመታትን ያስቆጠረ ሲሆን በየዓመቱ በሰላም ዘርፍ ያለው ሽልማት በኖርዌይ ኦስሎ ከተማ ይካሄዳል። በሰላም ዘርፍ እንደ አውሮፓውያኑ አቆጣጠር በ1993 የደቡብ አፍሪካዊ ነፃነት ታጋይ ኔልሰን ማንዴላ፣ በ2009 የአሜሪካ የመጀመሪያው ጥቁር ፕሬዚዳንት ባራክ ኦባማ ያሸነፉ ሲሆን የሚያስገርመው በ1939 የጀርመኑ አምባገነን መሪ አዶልፍ ሂትለር በሰላም ዘርፍ ታጭቶ የነበረ ቢሆንም በኖቤል ታሪክ በ1939 ማንም ሳያሸንፍ አልፎ ተመዝግቧል። ከሁሉም የሚያስገርመው ደግሞ የህንዱ የነፃነት ታጋይ ማህታማ ጋንዲ ከአምስት ጊዜ በላይ ታጭተው የነበረ ቢሆንም ሳያሸንፉ አልፈዋል። መቶኛውን የኖቤል ሽልማት በትላንትናው ዕለት ያሸነፉት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የተሸለሙት በሰላም ዘርፍ ነው። ለሽልማቱ ዋናው መንስኤ ደግሞ በኢትዮ ኤርትራ ጉዳይ ላይ የፈጸሙት የሰላም ስምምነትን እውቅና ለመስጠት ነው ተብሏል። ይህንን ሽልማት ተከትሎም በትላንትናው ዕለት ዱባይ አብዳ ውላለች። የአቡዳቢ ከተማ የጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም የሰላም ኖቤል ሽልማት ማሸነፍን ተከትሎ ምሽቱን በኢትዮጵያ ሰንደቅ ዓላማ በተለያዩ የከተማ ህንፃዎች ላይ በማድረግ ደስታዋን ገልጻለች። የዓለማችን ረጅሙ የቡርጅ ካሊፋ ህንፃም የጠቅላይ ሚኒስትር ዶክተር አብይ አህመድንና የተባበሩት አረብ ኤሚሬቶች ልዑል አልጋ ወራሽ መሐመድ ቢን ዛይድን ፎቶግራፍ ይዛ ወጥታለች። የተባበሩት አረብ ኤሚሬቶች አልጋ ወራሽ ልዑል ሼክ መሐመድ ቢን ዛይድ ለጠቅላይ ሚኒስትር ዶክተር አብይ አህመድ የደስታ መግለጫቸውን በአማርኛ ጽሁፍ እንዲህ ብሎ አስተላልፏል። ጓደኛ የጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማትን በማሸነፉ የተሰማኝን ጥልቅ ደስታና ስሜት መግለጽ እወዳለሁ። ጠቅላይ ሚኒስትሩ ለቀጠናው ላመጣው ሰላምና ተስፋ ሽልማቱ ይገባዋል የሚል ነበር። ተወዳጁ ታማኝ በየነም እንደተለመደው እጥር ምጥን ባለች አማርኛ የተከበሩ ዶክተር አብይ አህመድ እንኳን ደስ አሎት ብሏል። ጀዋር መሐመድ በእንግሊዝኛ እንዲህ ብሎ ጽፏል። ኮንግራጁሌሽንስ ቱ ፒኤም አብይ አህመድ ፎር ዊኒንግ ዘ ኖቤል ፒስ ፕራይዝ well deserved for his role in restoring peace with Eritrea and brokering peace among Sudanese forces. A lot more work needed domestically. በሮይተርስ ዘገባ ሰሞኑን ይፋ በሆነው የሮይተርስ ዘገባ የጠቅላይ ሚኒስትሩ አማካሪ ናቸው ተብለው የተነገረን ይፋ የሆነልን ለመጀመሪያ ጊዜ ነው። ያው አንዱ አቶ ጀዋር መሐመድ ናቸው። ጀዋር ማለት የዲሞክራሲ ሽግግር ተጠልፏል፣ ተበክሏል፣ ተበላሽቷል ስንል አንዱ ምሳሌ የምናደርገው እሱን ነው። ከኢህአደግ ውጭ ናቸው፣ ግን በዲሞክራሲያዊ ሽግግር ላይ ውስጥም ሆነው አሻራቸውን እያሳለፉ እንደ አማካሪ ሆነው ማለት ነው። የጠቅላይ ሚኒስትሩ አማካሪ መሆን ቀላል ነገር አይደለም፣ ቀላል አይደለም። የእሳቸው ምክር ይመስለኛል አቶ ሽመልስ አብዲሳን ያሉትን እንዲሉ ያደረጋቸው። ለመንግስት አማካሪ ሆነዋል። በማንም መስፈርት ደግሞ አቶ ጀዋር የሚያራምዱት ፖለቲካ ጽንፈኝነት ፖለቲካ ነው። በማንም መስፈርት አንዴ በብሔር አንዴ በሃይማኖት ሲመቻቸው ብሔር አልሆንላቸው ሲል በሃይማኖት ማለት ነው። ይህችን ሀገር የሚበትን ዲሞክራሲያዋን የሚያደናቅፍ ፖለቲካ ነው የሚያራምዱት እና እኔ የሮይተርስን ዘገባ ነው እንደ ምሳሌ እንደ ማስረጃ ማቀርቡ። ከሁሉም አነጋጋሪ የሆነው የአቦይ ስብሐት አስተያየት ነበር። ለአቦይ ስብሐት ሽልማቱ ስኳር አንሶታል። አቦይ ስብሐት እንዲህ ብለዋል። በሽልማቱ
ይገባቸዋል ወይ አይገባቸውም የሚለው መለኪያው የተለያየ መለኪያ ሊኖር ይችላል። በኢትዮጵያውነት መለኪያ ግን ኢትዮጵያዊ አንቱ አይለው ማለት ሸልመው አንቱ አይለው። ኤርትራ ድሮ ተጀምሮ የነበረው የእርቅ አካሄድ ፕሪንስፕል የሆነ የኢትዮጵያን ጥቅም የጠበቀ አቋም ነበር። ይሄ ፕሬዚደንት ኢሳያስና በዶክተር አብይ አህመድ ጠቅላይ ሚኒስትራችን የነበረው የሁለቱ የሞቀ ግንኙነት ኢትዮጵያ ወራሪ አላት። በኢትዮጵያ ወራር ተሰቃይቻለዋት። ወራሪ ወራር የሚባልበት በማንኛውም ታሪክ በዓለም ተዘግቧል። ኤርትራ እንደወረረች ግን ማስረጃ ዩናይትድ ኔሽንስ የሰጡናል በየኪሳችን። ኢትዮጵያ እንዴት የተወረረች ሀገር እንዴት ተወራረች ስትባል እንዴት ስትባል ና ይሄ ሲመጣ ደግሞ አስደንቃጭ ነው። በነበረው ወደ ነበረበት መመለስ ማለት አንዱ የአልጀርስ ስምምነት ባለ አምስት ስምምነቶች ያሉት እነሱ መተግበር አሽዋዝ አፍሪካ ህብረት የሰጠን እሱ ነው። የኔ ያረጋጠው እሱ ነው። ስለ እነዚህ ጉዳዮች ምን ተባሉ? ምን ተነሳ? አፍሪካ ህብረት ባለ ጉዳዩ ሴንትራላይዝ የሚያደርገው የተባበሩት መንግስታትም የሚደግፈው ገቡበት ወይ? እኛ አረብ ሊግ አይደለንም። ወደ ሪያድ ልም እንሄዳለን። አረብ ሊግ ቢሆንም ወደ ካይሮ ነው። የአፍሪካ ህብረት ነው የሚያማክለው። ስለዚህ በይዘቱ ብቻ ሳይሆን የሰመራ ምንትን የተባለው በይዘቱ ብቻ ሳይሆን በፕሮሰሱም በአካሄዱ የዘላን አካሄድ ነው። አሁንም ስናየው የአልጀርስ ስምምነቶች ሪፈር አላደረገም። እነዚህ ይዘናል። ይሄንን በተያያዘም የሁሉም የክልል ርዕሰ መስተዳድሮች ባለስልጣናትና ሚኒስትሮች ለጠቅላይ ሚኒስትር አብይ አህመድ የእንኳን ደስ አሉት መልእክታቸውን አስተላልፈዋል። ወደ አዲስ አበባ ስንመለስ ህዝቡ የተደበላለቀ ስሜት ውስጥ ነው። ጠቅላዩ በሰላም ዘርፍ አሸንፈው በአዲሱ ቤተ መንግስት ደስታቸውን እያጣጠሙ ነው። ነገር ግን ጠቅላዩ ደስታቸውን ሳያጣጥሙ በመዲናዋ ላይ ሰላማዊ ሰልፍ ሊያደርጉ ነው በሚል የአዲስ አበባ ወጣቶች እየታሰሩ ነው። ቅዳሜ ማታ መግለጫ ቢሰጡ ፖሊስ ለአባሎቻችሁ ምንድን ነው ውጭ ወጥተው እንዳይጎዱ ምን ጥንቃቄ አድርጋችኋል አሉት። በነገራችን ላይ እኛ መንግስት በአደባባይ ወጥቶ በማስ ሚዲያ ወጥቶ ይሄ ሰልፍ እንዳትወጡ ካለ እንቀበላለን፣ እሱን ጥሳችሁ ውጡ አንልም። ይኸው ከወዲሁ ማሳሰቢያው፣ ይኸው መልእክቱ ለደጋፊዎቻችን ይድረሳቸው፣ በግልጽ ይድረሳቸው፣ በግልጽ ይድረሳቸው። እኛ እዚያ ቦታ ላይ የምንገኘው መንግስት ዝም ካለ ግን ፈቅዶልናል። ይሄ ግልጽ ሊሆን ይገባል። ይሄ ግልጽ ሊሆን ይገባል። መንግስት ዝም የሚለው አሁን ቅድም እንዳልኩት ይሄን ደጋግሜ ህዝብም እንዲደርሰው መልእክቱ ስለምፈልግ ነው የምደጋግመው። ጥበቃ አላደርግም የሚለው ህዝብ እንዳይወጣ ነው፣ ፈርቶ ቤቱ እንዲቀመጥ ነው። ዝም ካለ ፈቅዶልናል፣ ህጉ እንደዛ ስለሚል ማለት ነው። በህግ ነው እየሄደው መንግስት፣ ምንም ልንወቅሰው አንችልም። በህግ አግባብ እየሄደ ነው። ፈቅጃለሁ ብሎ የመናገር ኃላፊነት የለበትም፣ ግዴታ የለበትም። ዝም ማለት ይችላል። ነግሮናል፣ በህግ በአዋጁ ነግሮናል። ዝም ካልኩን ፈቅጄልሃለሁ፣ ሄደህ ተሰለፍ እያለ ነው። ከአማራ ክልል ወደ አዲስ አበባ የሚወስዱ መንገዶች በድንጋይ ተዘግተዋል። ህዝቡ መንገድ ላይ የተሰቃየ ይገኛል። መሪ ማለት ግን እስክንድር ነው። መልካም እረኛ ማለትስ እንደ እስኪው ነው። ዛሬ የሰላም ኖቤል አሸናፊ የጠቅላይ ሚኒስትር አብይ አህመድ መንግስት በግፍ ያሰራቸውን የአዲስ አበባ ወጣቶች እንዲፈቱ ከፖሊስ ጋር ለመነጋገር በየፖሊስ ጣቢያው ሲንከራተት ነው ያለው። እስክንድር ጀግና ነው። ብቻውን ከ110 የተቃዋሚ ፓርቲዎች በላይ ነው። ቢጨፈለቁ ከጥጉ አይደርሱም። በጎቹን አስበልቶ እያለቀሰ ወደ ቤቱ ማሄድ መልካም እረኛ ነው። እስክንድር ብረት ነው። አጃቢ የለው ነጻ ፍጥረት፣ ሰላማዊ ሰው። አዲስ አበባ እስክንድርን በማግኘቷ እድለኛ ነች። ተልእኮ ተሰጥቶናል። ህዝብን አንቁ፣ አደራጁ የሚል ተልእኮ ተሰጥቶናል። መስራት አልቻልንም፣ ታፍነናል። ስለዚህ ለመስራት የሚያስችለንን ሁኔታ ለማምጣት ለመታገል እንገደዳለን። ይሄ ነው የእሁዱን ሰላማዊ ሰልፍ እንድንጠራ ያደረገው። ግን ይሄ እኛ ብቻ ችግር አይደለም። እዛም ላይ ያስምረንበታል። እኛ ብቻ ችግር ሀገራዊ ችግር ነው። ለዚህ ነው የሚቀጥለው እሁድ አደባባይ ስንገናኝ፣ መስቀል አደባባይ ስንገናኝ ድምፅ የምናሰማው ለአዲስ አበባ ምክር ቤት አይደለም፣ ወይም ስለ አዲስ አበባ አይደለም፣ ስለ ሀገር ነው። በሀገር አቀፍ ደረጃ ስለተነፈገው የዲሞክራሲያዊ መብቶች ነው፣ ስለታፈኑት የዲሞክራሲ መብት ነው። ስለ ኢትዮጵያ ነው የምናወራው፣ ስለ ዲሞክራሲ ነው የምናወራው። ስለ አንድ ከተማ አይደለም፣ ወይም ስለ አንድ ተቋም አይደለም። እና የኦፖርቹኒዝም ጉዳይ አይደለም፣ ሀገራዊ ችግር አለ። ይሄ ሰልፍ የተጠራበት ህዝቡም የወጣው ለአዲስ አበባ ባላደራ ምክር ቤት ብሎ አይደለም። በነገራችን ላይ ህዝቡስ ከወጣ የሚወጣው ለሀገሩ ድምፁን ለማሰማት ነው። ህዝቡ ከወጣ የሚወጣው የአዲስ አበባ ጥያቄ እንዲመለስልኝ ብሎ ለዛች ለትንሿ ጥያቄ አይደለም። እሁድ የሚወጣው ህዝብ ለሀገሩ ድምፁን ለማሰማት ነው።
በርካታ ወጣቶች ዛሬ ከአራት ሰዓት ጀምሮ ታስሯል ሲል ጀግናው እስክንድር ነጋ ለጋዜጠኛ ኤልያስ መሰረት በስልክ አስታውቋል። እስክንድር እንዳለው ዛሬ ጠዋት የመጨረሻ ቅስቀሳ ያደረጉ በነበሩበት ወቅት በተለይ መርካቶ አካባቢ በርካታ ወጣቶች ታስሯል። አሁን አንተን ሳውራ ፖሊስ ጣቢያዎች ይዞርክ ልጆቹን ለማስፈታት የሞከርክ ያለ ነው። ጥራቸው ብዙ ነው። ስንት እንደሆኑ እንኳን አላውቅም። ከአዲስ አበባ ፖሊስ ኮሚሽን ኃላፊዎች ጋር ትንሽ ቆይቼ በአጠቃላይ ጉዳዮች ላይ አወራለሁ። በርካታ አባላቶቻችን ስለታሰሩብን እነሱን ለማስፈታት የተንቀሳቀስን ነው ሲል እስክንድር ነጋ አስታውቋል። በትላንትናው ዕለት ስለ ጥቅምት ሁለቱ ሰላማዊ ሰልፍ መግለጫ የሰጠ በነበረበት ወቅት የቄሮ ወጣቶች አዳራሹ አካባቢ በመገኘት ረብሻ ለመፍጠር የሞከሩ ሲሆን እስክንድር ግን መግለጫውን ሰጥቷል። በመግለጫውም ስለ ጥቅምት ሁለቱ ሰላማዊ ሰልፍ ህጋዊ መሆንና ድምፁን ማሰማት የህዝቡ መብት እንደሆነ ተናግሯል። ሰልፉንም ህጋዊ በሆነ መንገድ ነው የምናደርገው፣ መንግስትም ኃላፊነቱን ይወስዳል። ሁሉንም ህጋዊ መስፈርቶች አሟላ ሰላማዊ ሰልፍ ነው። አላማውም ዲሞክራሲያዊ ሽግግር ሂደቱን እንታደግ የሚል ነው ሲል ተናግሯል። ነገር ግን መንግስት ከከለከለና ጥበቃ የማያደርግ ከሆነ መንግስት ለዜጎቹ ኃላፊነት አልወሰደም ማለት ስለሆነ እኛ ከሰልፉ የህዝቡ ደህንነት ስለሚበልጥብን ሰልፉ ይቀራል። ማንም ሰው እንዲጎዳ አንፈልግም። ከምንም በላይ የሰው ደህንነት የሚያሳስበን ብሏል። ነገር ግን ሰልፉን ከከለከሉን ወደ ሌላ የትግል አማራጭ እንድንሄድ ያስገድዱናል በማለት ተናግሯል። በዛሬው ዕለት ጠዋት አካባቢ የአዲስ አበባ ፖሊስ በነገው ዕለት በከተማ የሚደረግ ሰልፍም ሆነ ስብሰባ የለም ሲል አስታውቋል። ፖሊስ ሰላማዊ ሰልፍ የመከልከል ህጋዊ ስልጣን የለውም። ነገር ግን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ለቢቢሲ እንደገለጹት በማህበራዊ ሚዲያዎች እሁድ ጥቅምት 2 ቀን 2012 ዓ.ም በአዲስ አበባ ከተማ ሰልፍ እንደሚደረግና የአዲስ አበባ ፖሊስ ኮሚሽን በሰልፉ ምክንያት የሚዘጉ መንገዶች መኖራቸውን ገለጸ በሚል የኮሚሽኑን አርማና የኃላፊዎችን ስም በመጠቀም የተላለፈው መረጃ ሐሰተኛ መሆኑን ገልጿል። አክለውም በነገ ዕለት ሰላማዊ ሰልፍም ሆነ ስብሰባ በመስቀል አደባባይ የሌለና ምንም የሚዘጋ መንገድ አለመኖሩን ተናግሯል። የባለአደራው ምክር ቤት ትላንት በሰጡት መግለጫ ላይ ህጋዊ መስፈርቶቹን አሟልተን ለአዲስ አበባ መስተዳደር ጥያቄ ማቅረቡን ገልጸው ነበር። በዚሁ መግለጫ ሰላማዊ ሰልፍ ለማድረግ ጥያቄ ቢያቀርቡም መከልከሉም መፈቀዱም እንዳልተገለጸላቸው ተናግረው የነበሩት ጋዜጠኛ እስክንድር ነጋ ነገር ግን ህጉ እንደተፈቀደ ለማሳወቅ አያስገድድም በማለት ዝም በማለታቸው እንደተፈቀደልን ይቆጠራል ብለው ነበር። በጉዳዩ ላይ አስተያየቱን እንዲሰጥ የደወልንለት የባለአደራው ምክር ቤት ሊቀመንበር እስክንድር ነጋ በአሁን ሰዓት በየቦታው በርካታ አባላቶቻችን ስለታሰሩብን እነርሱን ለማስፈታት የተንቀሳቀስኩ ነው። በዚህ ጉዳይ ላይ ምላሽ ለመስጠት አልችልም ሲል ተናግሯል ሲል ቢቢሲ አስነብቦናል። በተያያዘም ከባህር ዳር አዲስ አበባ የሚወስደው መንገድ ዛሬም አልተከፈተም። ትላንት ከረፋድ ጀምሮ በኦሮሚያ ክልል ጎሐጽዮን አካባቢ መንገድ በመዘጋቱ ተሽከርካሪዎች ማለፍ እንዳልቻሉና ወደ ደጀን ከተማ ተመልሰው ለማደር መገደዳቸው ተሰምቷል። ይኸው መንገድ ትላንት ይከፈታል ተብሎ የነበረ ቢሆንም ዛሬም አለመከፈቱን ተሳፋሪዎችና የደጀን ወረዳ አስተዳደርና ጸጥታ ኃላፊ አቶ ካሳሁን አስፋው ለቢቢሲ ገልጿል። ወደ አዲስ አበባ ለመሄድ ከጎንደር የተሳፈረችው ትዕግስት ደሴ ትላንት ከረፋዱ 5 ሰዓት አካባቢ ላይ ሲደርሱ በርካታ ቁጥር ያላቸው ተሽከርካሪዎች ተደርድረው እንደተመለከተችና መንገድ መዘጋቱ እንደሰማች ትገልጻለች። ተሳፋሪዎቹ አብዛኞቹ ተማሪዎች እንደሆኑ የምትናገረው ትዕግስት ወደ ደጀን ከተማ ተመልሰው ለማደር እንደተገደዱም ትናገራለች። ደጀን ከተማ ተመላሽ ተሳፋሪዎችን በሙሉ የሚያስተናግዱ ሆቴሎች ባለመኖራቸው አብዛኛው ሰው በቤተ ክርስቲያንና ሌሎች ቦታዎች ደጅ ላይ ተጠልለው በከተማው ሕዝብ ምግብና አንዳንድ እርዳታዎች ተደርጎላቸው እንዳደሩ ተመልክታለች። ዛሬ ጠዋት መንገዱ ይከፈት ይሆናል በሚል ተስፋ ደጀን ያደሩ ተሳፋሪዎች መንገዱ ዛሬም ባለመከፈቱ ሕፃናት፣ ሴቶችና አረጋውያን ለእንግልት የተዳረጉ ነው ብላለች። ዛሬ እንደውም ይባስ ብሎ ከአዲስ አበባ ለሚወጡ ተሽከርካሪዎችም መንገዱ በመዘጋቱ ወደ መጡበት ለመመለስም የትራንስፖርት አገልግሎት አለመኖሩን አክላለች። ትላንት ከአዲስ አበባ የሚመጡ ተሽከርካሪዎች ማለፍ የሚችሉ ቢሆንም ይከፈታል በሚል ተስፋ ግን ከመመለስ ይልቅ መጠባበቁ እንደመረጡ በመናገር የአዲስ አበባ ዩኒቨርሲቲ ምዝገባ በጥቅምት 1ና 2 ነው። እኔ የተሳፈርኩበት አውቶቡስ ውስጥ አብዛኞቹ ተሳፋሪዎች ለምዝገባ ለመድረስ የተሳፈሩ ተማሪዎች ናቸው ትላለች። ትላንት በነበረው ሁኔታ የህዝብ ማመላለሻዎች ብቻ ሳይሆኑ ማንኛውም አይነት መኪና ማለፍ እንደማይችልም እንደታዘበችም ነግራናለች። የደጀን ወረዳ አስተዳደርና ጸጥታ ኃላፊ የሆኑት አቶ ካሳ አስፋውም በአሁኑ ሰዓት ኦሮሚያ ክልል ያለው መንገድ ስላልተከፈተ ደጀን ከተማ ላይ በርካታ መኪኖችና መንገደኞች በከተማዋ እንዳሉ ለቢቢሲ ገልጸዋል። መንገዱ የተዘጋው ኦሮሚያ ክልል የአባይ በረሃ አፋፍን ወጣ እንዳሉ ወደ ጃርሶ ወረዳ ላይ መሆኑን መስማታቸውን የሚናገሩት አቶ ካሳ ስለ ምክንያቱ የምናውቀው ነገር የለም ብለዋል። ከትላንት ጀምሮ ወደ አዲስ አበባ ለመሄድ በደጀን ከተማ ያለፉ የህዝብ ማመላለሻ መኪኖች መመለሳቸውን የሚናገሩት ኃላፊው ትላንት ቀኑን ሙሉ ከኦሮሚያ ፖሊስ ባልደረቦች ጋር ሲደዋወሉ እንደነበርና እናጣራለን እንዳሏቸውም ያስታውሳሉ። ትላንት ከቀኑ 10 ሰዓት ላይ መንገዱ ተከፈተ ተብሎ እንደነበር በመግለጽም መኪኖች መንቀሳቀስ ቢጀምሩም ምሽት 1 ሰዓት ላይ ማለፍ ባለመቻላቸው መመለሳቸውን ይገልጻሉ። መኪኖቹን የጸጥታ ኃይሎች ፈትሸው ባያሳልፉም ወጣቶች እንደመለሷቸው ከመንገደኞች መስማታቸውን ይናገራሉ። በትላንትናው ዕለት በከተማዋ ከ200 በላይ መኪኖች ማደራቸውን ተናግረው ተማሪዎች፣ አርሶ አደሮች፣ አዛውንቶች፣ ነፍሰ ጡሮች እንዳሉ ተማሪዎቹም የመመዝገቢያ ቀን እንዳልፍባቸው
ስጋት እንደገባቸው አስረዳሉ። ኦሮሚያ ክልል የሰሜን ሸዋ ዞን የጸጥታላፊ አቶ ለማሆርዶፋ በበኩላቸው ከባህር ዳር ወደ አዲስ አበባ የሚወስደው መንገድ የተዘጋበት ምክንያት ለማጣራት አመራሮችን ወደ ስፍራው እንደላኩ ገልጸው ዛሬ ጠዋትን በጉዳዩ ላይ ተነጋግረውበት አንድም መኪና መቆም እንደማይችል አቅጣጫ አስቀምጠው መኪና በሰላማዊ መልኩ ያለፈ እንደሆነ መረጃ እንዳላቸው ነግረውናል። ለእርሳቸው ከመደወላቸው በፊት ያነጋገርናቸው ተሳፋሪዎች አሁንም መንገዱ እንደተዘጋ ያነሳንላቸው ኃላፊው በአሁኑ ሰዓት ራሱ መኪና ያለፈ ነው፣ መንገድ ላይ ምንም ችግር እንደሌለ ተጨባጭ መረጃ አለኝ ብለዋል። በየትኛውም አቅጣጫ ወደ አዲስ አበባ የሚገባ መኪና በሰላም የተንቀሳቀሰ እንዳለ ማስረግጠዋል። ትናንት ጠዋት ላይ መንገድ መዘጋቱን ያስታውሱት ኃላፊው ከምስራቅ ጎጃም ዞን የጸጥታ ኃላፊዎች ጋር ተነጋግረን ወዲያውኑ አቅጣጫ አስቀምጠን ችግሩን ተፈቷል ብለዋል። ኃላፊው የሚያጣሩ ሁለት አመራሮችን ወደ ጓጽዮ መላካቸውን ከመግለጽ ባለፈ እስካሁን ምክንያቱ ተጣርቶ በማንና ለምን እንደተዘጋ ግልጽ መረጃ እንደሌላቸው ነግረውናል። መንገዱ ስለመዘጋቱ የጸጥታ ኃይል እጅ ሳይኖርበት አይቀርም መባሉን ያነሳንላቸው ኃላፊው ይህንን ኃላፊነቱን ስቼ አጣራለሁ፣ ችግር የለውም ሲሉ ምላሽ ሰጥተውናል። ከአማራ ክልል የጸጥታ ኃላፊዎች ጋር አጎራባች አካባቢዎች በተመለከተ አዳማ ስብሰባ ላይ እንደሚገኙ የገለጹልን ኃላፊው አክለውም በደብረ ብርሃን በኩልም ወደ አዲስ አበባ የሚያስገባው መንገድ ተዘግቷል መባሉንም ውሸት ነው በማለት ሰላም መሆኑን እንደሚያውቁ ገልጸውልናል።